በተከታታይ ጎሎችን ያያገባ ነው የፈርናንዶ ቶሬስን በቃት በተመለከተ በዚህ ፕሮግራም ላይ ከዚህ በፊትም በሰፊው እንዳወራ ነው ይታወሳል። ሰሞኑን እንዴት ነው ቶሬስ አብይ? የኔ ከኔ ፌቨራይት ጋዜጠኞች ውስጥ አንዱ ያለውን በማቅረብ ልጀምር። እሺ ሁሌ ስለምጠራው ስሙን አልጠቅሰው። እኛ የእንግሊዝ ፕሪሚየር ሊግ የአራት ፈረሶች ውድድር ነው አለ። እንዴት ላለ? ሶስቱ ፈረሶች የታወቁ ናቸው። አርሰናል፣ ማንቸስተር ዩናይትድ እና አሁን ቼልሲ ወደ ውድድሩ ስለመጣ አራተኛው ፈረስ ቶሬስ ነው ብለ ታየና በትክክል ሊያስቀምጠውም ይችላል ቶሬስ። ፈረስ የሚለው ቃል ምናልባት በአማርኛ የአሉታዊ ነገር ቢመስልም ፈርናንዶ ቶሬስ ግን ሲጫወት እንደ ፈረስ ነው። ምንም በጣም ጠንካራ የተክለሰውነት ያለው ነው። በተክለሰውነቱ በጣም የተማመን ተጫዋች ነው። ግን ከዛ ከሁሉም በላይ ያንን ተክለሰውነት ይዞ ፊልፊት እየተጋፈጠ እየተጫወተ በጠባብ በሚባሉ ቦታዎች ድንቅ ቴክኒክ ያለው ነው። የቶሬስን አንቀስቃሴ ከአትሌቲኮ ማድሪድ ወደ ሊቨርፑል ሲመጣ ፊልሎ ሲጽፎት ነበር ቶሬስ ምን አይነት ተጫዋች ነው የሚለውንና የዘጋርዲያን ጻፊ ነው ሲሉ ምንድነው ያለው? ከብዙ ተጫዋቾች የሚለየው ረጅም ስፔስ ሲሰጠው ብዙ ላይ ጫወት ይችላል ቶሬስ። ባጭር በጣም በጠባብ ቦታ ጋር ግን ሲገኝ የሚያስደንቅ ነገር ይፈራል። ኳስ ሳይነካ ያሳልፋል። ትላንትና እንዳየ ነው ኒውካስል ላይ ሲያገባ ኳሱን ሳይነካው ነው በረኛውን ያለፈው። ይሆነ አስደንባይ በሰውነቱ ያልፋል። ኳሷን ይዟት በአጭር ስፔስ ውስጥ የሆነ ስራ ሰርቶ ያልፋል። ረጅም ስፔስ ሰጠው ግን ያን ያህል አይጫወትም። እና የክርስቲያኖ ሮናልዶ ተቃራኒ ነው። ሮናልዶ ደግሞ በስፔስ በረጅም ስፔስ ነው መጫወት የሚችለው። አሁን ይሄ ክርስቲያኖ ሮናልዶን ያነሳውት አሁን ማን ነው የሚበልጠው የሚባል ጥያቄ እየመጣ ባለፈው ወር አደባዮር ነበር። አደባዮር versus ክርስቲያኖ ሮናልዶ ነበር። አሁን ግን ቶሬስ versus ክርስቲያኖ ሮናልዶ ነው እየተነሳ ያለው ጥያቄ። ብዙ ነገሮች አንድ ላይ የተጠጡት ነው። ቶሬስ ቴስታ ጥሩ ቴስታ መምታት ይችላል። በዛ ላይ ከእግር ኳስ ተጫዋቾች አሁን ካሉ አውሮፓ ውስጥ እንደ ጋብሪኤል ማርኮቲ ዘሞስ ብዙ እግር ኳስ ተጫዋቾች አነጋግራለሁ። ብዙ ላቲን አሜሪካ ድረስ እየሄደ ሁሉ ያነጋግራል። ዘሞስ ኢንተለጀንት እግር ኳስ ተጫዋች ግን እሱ ነው ይላል። እና ያስደንቃል ድንግጥ ነው የምትለው ይላል። ከዛሬ 4 አመት በፊት ማድሪድ ላይ አግኝቶት አዋርቶት ነበርና ለምንድን ነው አትሌቲኮ ማድሪድን ትቶ የማይወጣው የሚለውን እና ይገለጸልኝ እንዴት እንደገለጸልኝ ሲያስቀምጠው ማርኮቲ ይሄን ከፊሎሶፈር ነው እንጂ ከእግር ኳስ ተጫዋች አልጠብቅም ያውም በዛ አድሜ ላይ ካለ እግር ኳስ ተጫዋች ብሏል። ይሄ ሌላው የቶሬስ መገለጫ ነው። ስለሌሎች እግር ኳስ ተጫዋቾች ስለብዙ የእግር እና የእግር ኳስ ጭንቅላት ማውራት እንችላለን። ስለቶሬስ ግን የግርም የግር ኳስ ጭንቅላት ሌላ ጭንቅላት ማውራት እንችላለን። ቶሬስ አስደናቂ ተጫዋች ነው። ለኔ ራፋኤል ቤኒቴዝ ለሊቨርፑል ከረጅም ጊዜ አመት በኋላ የሻምፒየንስ ሊግን ዋንጫ በማምጣታቸው ብቻ አይደለም ልዩ ነገር ሰሩ ማለት ቶሬስን ማምጣታቸው ትልቁ ነገር። ብዙ ተጫዋቾች ገዝተዋል። ብዙዎቹ አልተሳካላቸውም። እንዲያውም በግዢ ላይ ቤኒቴዝን ያስተችቷቸዋል። አዎ ግን ቶሬስ ግን ዘንድሮ በቃ ቤኒቴዝ በመኖራቸው ነው የመጣው ወደ ሊቨርፑል። እንዲያውም እንዴት አርሰናል፣ ማንቸስተር ዩናይትድ በተለያየ ወቅት ሌሎችም ትልልቅ ክለቦች ይጠይቁስ ነበር አትሌቲኮ ማድሪድ ይላል። በኋላ ነው ቆይቶ ለሊቨርፑል እሺ ያለው። እና ለምንድን ነው ቶሬስን እንዴት አገኙት ተብሎ ሲጠየቁ ስፓኒሽ ስለምችል ነው ያለው የነበረውና ወደ እሳቸው ስለመጡ ነው እሱም ወደዛ የመጣው። አግባብተውታል። ግን ለማግባባት ረጅም ጊዜ ብዙ ሰዓት አልፈጀባቸውም ነበር። እንግዲህ ያን ጊዜ ግን በ2007 ሰመር ላይ ጄራርድም ካራገርም እንዴ ክለብ ውስጥ ተሰሚነት ያላቸው ሰዎች ሪክ ፔሪም ኦዌንን መልሰው እሱን ከመታመጣ የሚል ምክር ነበር ሲሰጧቸው የነበሩና ማይክል ኦዌን አሁን ወደ ኒውካስል ተዘዋውሮ ኒውካስል ውስጥ ምን ያህል መጥፎ ጊዜ ያሳለፈ እንደሆነ እናያለን። እሳቸው ግን አይ ቶሬስ ይሻላል ብዙዎቹ በቃ አይሳካለትም ነበር ሲሉ የነበሩ። ምክንያቱም የእንግሊዝ ፕሪሚየር ሊግ የፊዚካል ሁኔታ ለስፔን ተጫዋቾች አይሆንም
ስፔን ውስጥ ኳስ ይዘ ዝቅ ባለ ፔስ የምትጫወተው ብዙ ፍጥነትና ጉልበት የማይፈልግ ጨዋታ ነው ያለው እንግሊዝ ደግሞ ተቃራኒ ነው ስለዚህ በአንድ ጊዜ ልጁ አጀስት ማድረግ አይችልም በዚህ ላይ ያንግ ነው ወጣት ነው በጣም ስለዚህ አይሳካለትም ነበር ሲባል የነበረው ሁሉም ብዙዎቻችንም ገምተናል ስለምንወደው ቶሬስን ወደዚህ ባይመጣ ይሻላል ወደ ፕሪሚየር ሊግ ያልን ነበር ነገር ግን በቃ ያልታሰበ ነገር ነው የመጣው አሁን ኦዌን ሊቨርፑልስ ከፍተኛ ጎል ያገባ 19 ጎል አሁን ቶሬስ በፕሪሚየር ሊጉ ደርሶበታል አሁን ገና አላለቀም ውድድር ዘመኑና የበለጠ ያገባል ማለት በዚህ ላይ በተከታታይ ሁለት ሃትሪኮች ሰርቷል ያው እንግዲህ የእንግሊዝ ሚዲያ ታሪክ ይወዳል ከ62 አመት በኋላ ነው ሊቨርፑል ውስጥ አንድ ተጫዋች ተከታታይ ሃትሪክ እንደዚህ ሲሰራ እና ታሪክ እየሰራ ነው ልጁ ያለው ግምቶችን ሁሉ ፍርሻ አድርጓል የሊቨርፑል ደጋፊዎች እንዲያውም ከነ ኬኒ ዳልግሊሽ ጋር ከነ ኢያን ራሽ ጋር ያንተን ያረጉት ያመሳሰሉት ነው ያለው የሌጀንድ ቦታ ሊሰጠው በመንገድ ላይ ነው በሩ እየተከፈተለት ነው ያለው በሁሉ ነገር ስታዩ የቶሬስ በሊቨርፑል ውስጥ ስኬታማ መሆን የሆነ በቃ ማይገመት ነገር ነው ያልታሰበ